ወደ ትምህርታችን እንሄዳለን። የትንቢተ ዳንኤል ትንታኔ ዛሬ ክፍል 11 ነው። እንትኑ ላይ እንደምታዩት ስክሪኑ ላይ ክፍል 11 ነው። ቻፕተር 4 ላይ ነን ያለ ነው። ባለፈው ጊዜ እንዳደረግኩት ዛሬ ቻፕተር 4ን በጣም በፍጥነት ሄደን መጨረስ ፈልጋለሁኝ። እንጨርሰዋለን ባለን ጊዜ እስከምንሄድበት ጊዜ ድረስ ከዋን ብዬ አምናለሁኝ። ምናልባት ያልተስፋፋ ነገር ካለ ወደፊት መጽሐፉ ስለማይቀር እዛ ላይ አስፋፋዋለሁኝ እንጂ የግድ ጨርሰዋለሁኝ ማለት ነው። እና ምዕራፍ 5 አለ። እንግዲህ የሚቀጥለውን እንዴት እንደምናደርግ እናስበዋለን። ከአንድ በላይ የሚሆን ከሆነ ምናልባት ሌላ ነገር እናደርጋለን፣ ወይም ግማሹ ላይ ሄደን እናቆማለን። ምዕራፍ 4 ላይ ነን። ጥያቄ ልጠይቃችሁ እስቲ። ስንቶቻችሁ ሰምታችሁ እንደሆነ አላውቅም፣ ዘ ሰቨን ዴድሊ ሲንስ የሚባል ነገር ሰምታችኋል? ሰባቱ ቀሳፊ ወይም ገዳይ ኃጢአቶች የሚባሉ ስንቶቻችሁ ሰምታችሁ? ኦኬ። ሰባቱ ገዳይ ኃጢአቶች የሚል ቃል መጽሐፍ ቅዱስ ውስጥ አንድ ቦታ ላይ ስትፈልጉ ብትውሉ አታገኙትም። አንድ ጥቅስል እንዳትፈልጉ ማለቴ ነው። ነገር ግን ሰባቱ ቀሳፊ ገዳይ የሆኑት ኃጢአቶች ዘ ሰቨን ዴድሊ ሲንስ በብሉይም በአዲስ ኪዳንም ብዙ ቦታ ተጽፈዋል። ሰባቱም አንድ ላይ ሆነው ሳይሆን በተርታ ዝርዝር 1 2 3 እየተባለ ሳይሆን መጽሐፍ ቅዱስ ውስጥ ያሉ የታወቁ ኃጢአቶች ናቸው ሰባቱም። ሰባቱ ገዳይ ኃጢአቶች ብሎ ስም የሰጠው ፖፕ ግሪጎሪ 6ኛው ምዕት ዓመት ላይ ያለ ጳጳስ ነው። እሱ ይህንን ስም ሰጠው። እነዚህ ሰባቱም መጽሐፍ ቅዱስ ውስጥ ስላሉ ፖፕ ግሪጎሪ ዘ ፈርስት፣ ቀዳማዊ ፖፕ ግሪጎሪ ያወጣው አትርሱ። ስለ ቤተ እምነቶች የማይገባችሁ ካላችሁ ቤተ እምነት የሁሉ አሁን በስቶ የምታዩት የመጣው በኋላ ነው። ድሮ ቤተ ክርስቲያን አንድ ነበረች። 6ኛው ምዕት ዓመት ላይ አንድ ነች። እስከ 1050 ኤዲ ድረስ ቤተ ክርስቲያን መከፋፈል አልጀመረችም። 1050 ኤዲ ላይ ነው የምዕራብ ካቶሊክ ምስራቁ ኦርቶዶክስ ብሎ የሄደው። ከዛ ፕሮቴስታንት እንዴት አድርጎ ከካቶሊክ እንደወጣ ስለ ማርቲን ሉተር ምናምን ብዙ ጊዜ ተምረናል። ዓመተ ምሕረቱንም ታውቃላችሁ ማለቴ ነው። ይሄ ሰባት ገዳይ ኃጢአቶች የሚባለው ስለዚህ ቤተ እምነቶች በሙሉ የሚያምኑበት ነው። መጽሐፍ ቅዱስ ውስጥ ያለ ነው። መጽሐፍ ቅዱስ ውስጥ ያለ ነገር ሁሉም የሚቀበሉት ነው፣ ፕሮቴስታንቱም ጭምር። እኔ ስለ እነዚህ ገዳይ ኃጢአቶች የሰማሁት ለመጀመሪያ ጊዜ ወጣት ሆኜ በጣም ወጣት ሆኜ ዶክተር ቢሊ ግራሃም ሲሰብኩ ነው። እሳቸውም ወጣት ሰባኪ ነበሩ የዛን ጊዜ። መጽሐፎቻቸውንም ሳነብ ነው ማለቴ ነው። ሊስታቸውን ልስጣችሁ። ምን ምንድን ናቸው እነኚህ? እዚህ ምዕራፍ ላይ ስለምናየው ነው ይህንን ያመጣሁት። አንደኛው ከሰባቱ ትዕቢት ነው፣ ፕራይድ። ሁለተኛው ቅናት ነው። ቅናት መጥፎ እኮ ነው፣ ታውቃላችሁ አይደለም? ኤምቪ። ሶስተኛው ቁጣ ነው፣ ቁጣ ራዝ። አራተኛው ሆዳምነት ነው። አይገርማችሁም? ግሉቶኒ፣ ሆዳምነት። ሆድ አምላኩ ሲባሉ አታውቁም? ሆዳቸው አምላካቸው ነው የሚል አበሻ ሆዱን ያለ ሆዱን ተወጋ ብሎ መጥፎ ነው ማለት ነው። ሙላው ሆዱን ሙላው የሚል ከሚያስፈልግ በላይ ማለት ነው። እንደገናም ደግሞ አምላክ ይሆናል ብቻ ሆድ፣ ለሱ መኖር ትጀምራላችሁ። ለመኖር መብላት ትታችሁ ለመብላት መኖር ይመጣል ማለት ነው። እንደዛ ያለ ነገር ነው እንጂ መቼም የማይበላ ማንም የለም። ሌላው ምኞት ነው፣ ለስት። እናንተ ያልሆነውን
መመኘት በጥሩ ምኞት አለ ግን የት አቅጣጫ እንደሚሄድ ታውቃላችሁ። ስድስተኛው ስንፍና ነው ስሎስ። ሰባተኛው ስስት ነው ግሪድ። ነኚ ቀሳፊ ኃጢያቶች ናቸው። ማንኛውም አይነት ኃጢያት የኃጢያት ዝርዝር ማለት ነው። ከነዚህ ከሰባቱ ኃጢያቶች ጋራ ይገናኛል። በተለይም ራስ ወዳድነትና ትዕቢት ለብዙ ኃጢያቶች ምንጭ ናቸው። ኃጢያትን የፈጠረው ወይም ኃጢያት የሰራው መጀመሪያ ከአዳምም በፊት ከሔዋንም በፊት ዲያብሎስ ነው። የሚጋርድ መልአክ ሆኖ ተፈጥሮ ሳለ ከክርቤል አንደኛ ሆኖ ሳለ መጀመሪያ ራሱን ከፍ ከፍ አድርጎ ከእግዚአብሔርም በላይ ለመሆን ፈልጎ በትዕቢት የተነፋ በትዕቢት ምክንያት የወደቀ ዲያብሎስ ነው። ውድቀቱን ከሚያወሩ ቦታዎች አንደኛውን እናንብብ። ኢሳይያስ ምዕራፍ 14 ከቁጥር 13 እስከ 14 ሰው አንተን በልብ ወደ ሰማይ አድርጋለሁ ዙፋንህንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አድርጋለሁ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ ቀመጣለሁ ከዳመናዎች ከፍታ በላይ አድርጋለሁ በልዑልም እመሰላለሁ አለ። ምራፉን ብዙን ፓርት ብታዩ ስለ ሰይጣን የተነገረውን I will የሚል የራሱ ፈቃድ ያለበት እና ታቤ የወደቀበት ምክንያት ይሄ ነው። ከእግዚአብሔርም በላይ መሆን ፈልጎ ማለት ነው። ምሳሌ ላይ ብዙ ስለ ትዕቢትና ትሕትና የተጻፉ ቃሎች አሉ። ሰለሞን ብዙ ነገር አስቀምጦልናል። ምሳሌ 6 ከቁጥር 16 ከ19 እናንብብ ደግሞ። እግዚአብሔር የሚጠላቸው 6 ነገሮች ናቸው። 7ንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ አይን፣ ሐሰተኛ ምላስ፣ ንጹህ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። እነኚህ 7 ኃጢያቶች 6 ክፎች ናቸው። 7ኛውንማ ነፍሱ አጥብቃ ትጸየፈዋለች። በተለይ ትዕቢትን እግዚአብሔር የሚጠላበት ምክንያት መጀመሪያ ያየው ኃጢአት ትዕቢት በመሆኑ ነው። ዳብሎስ ላይ ያየውን ነገር ሰው ላይ ሲያየው አይወደውም። ለዚህ ነው ያዕቆብ በመልእክቱ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋ ይሰጣል ይላል። እግዚአብሔር ትዕቢት አይወድም። ትዕቢት የትሕትና ተቃራኒ ነው። ብዙ አይነት ትርጉም ዴፊኒሽን ልታወጡለት ትችላላችሁ። እንግሊዘኛውን ቃል ውሰዱና ግን ያሉትን ፊደል ቆጥራችሁ መካከለኛው ጥሩ ዴፊኒሽን ሊሆንለት ይችላል። ስንት ፊደል ነው? ፕራይድ 5 ፊደል ነው አይደለም? 5 ፒ አር አይ ዲ ኤ። መካከለኛው ምንድን ነው? አይ ነው። የኃጢአትም ደግሞ መካከለኛው ነው። ጥሩ ትርጉሙን ሊያስረዳ የሚችለው ሲን ስንት ፊደል ነው? 3 ነው። ኤስ አይ ኤን። መካከለኛው ምንድን ነው? አይ እኔ ያስፈልገኛል። እኔነት ክርስቲያን ሆነን ከክርስቶስ ጋራ ካልሰቀልን ራሳችንን ሁሉ ጊዜ አስቸጋሪ ነው። ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍ
የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ምን አረጉት ይላል? ሰቀሉት መስቀል ላይ። መስቀል እኮ ልብ ብላችሁ እዚህ ጋ መስቀል አለ። አይ ክሮስ ሲደረግ ነው አይደለም? ሲሰቀል ማለት ነው። መስቀል አይን ክሮስ ማድረግ ነው። የሚጠፋው በዛ ብቻ ነው። ያለፈው እሁድ እዚህ አልነበርኩኝም፣ ግን ላይቭ ሳይሆን ሪፕሌዩን ወንድማችን ስዩም ሲሰብክ ሰምቻለሁ። ዛሬ የምንመለከተውን ምዕራፍ ላይ ያለውን ታሪክ ወስዶ ስለ ናቡከደነጾር ትዕቢት ጥሩ አድርጎ ገልጾታል። ከዚሁ ምዕራፍ ማለት ነው። ጌታ ይባርከው። መጽሐፍ ቅዱስ ትዕቢት ውድቀትን ይቀድማል ይላል። በጣም መጥፎ ነው፣ ኃጢአት ነው። ሳምንት እንደሰማችሁትም ደግሞ እዚህኛው ቻፕተር ላይ ጎልቶ የምናየው ኃጢአት ነው። ትዕቢት ሰይጣንን ከመላእክትነት ወደ ሰይጣንነት የቀየረ ነው። ትዕቢት ከእግዚአብሔር ጋር እያመለኩ ከመቆየት ይልቅ ሰይጣንን መከተል ይበጃል ብለው ሰይጣንን የተከተሉትን መላእክት እርኩሳን መናፍስት ያደረገ ነው። ቅዱሳን መላእክትን በአንዴ ለውጦ እርኩሳን መናፍስት ወይም አጋንንት ያደረገ ነው። ከባድ ኃጢአት ነው ልላችሁ ነው። ምዕራፍ አራት ላይ ለዚህ ጥሩ ምሳሌ የሚሆን ነገር እናገኛለን። የዳንኤል መጽሐፍ መሪ ቃል ካስታወሳችሁ የእግዚአብሔር ሉዓላዊነት ብለናል። እግዚአብሔር በሁሉ ነገር ላይ ያገባዋል። የሁሉ ነገር የበላይ ነው። እግዚአብሔር የሁሉ ነገር የበላይ ነው። ሁሉ ነገር ከእርሱ ፈቃድ ውጭ አይሆንም። ሁሉን ነገር ይቆጣጠራል። ሌላው ቀርቶ ነገስታትን ያወጣል፣ ነገስታትን ያወርዳል። አንድ መንግስት ምን ያክል በስልጣን ላይ የሚቆይበትን ዘመናት ሁሉ ይወስናል። ስለ ትዕቢት ካነሳን አንድ ጊዜ ለቻይና ወንጌልን የሰበከው የታወቀው ሰባኪ ማለት ነው፣ ሃድሰን ቴይለር ይባላል። ቻይናን በወንጌል ያጥለቀለቀ የእግዚአብሔር ባሪያ ነው። ብዙ ውጤት ያመጣ ሰው ነው በአገልግሎቱ። አንድ ጊዜ ሻንጋይ ላይ እያሉ ሁለት ሴቶች ሚስቱን ቀረቡና ሚስ ቴይለር ባልሽ ታቢዮ ያውቃል ወይ ብለው ጠየቋት። እንደው በትዕቢት ተፈትኖ ያውቃል? የዛን ጊዜ እሷ ደግሞ ወደ ባሏ ዞር ብላ ሃኒ በትዕቢት ተፈትነ ታውቃለህ ሆይ ብላ ጠየቀችው መልስ ለመስጠት። እሱ ደግሞ እስኪገርማት ድረስ ሰርፕራይዝ ሆኖ ለምኑ በምን ምክንያት ነው የምታበየው? ምን አደረግኩና ነው? አይ እንዲሁ በአገልግሎት ብዙ ውጤት ስለመጣ ብዙ ስራ ስለሰራ አልታበይክም። ምን ሰራውኝና? የሰራው እግዚአብሔር ነው አለ። እንዴት እግዚአብሔር የቀረበው ሰው ነው? ምን አድርጌ ነው የምታበየው አለ። እውነት ነው የተደረገው ነገር ሁሉ ያደረገው የስራው የውጤቱም ባለቤት እግዚአብሔር ነው። ክርስቲያን በተለይም አገልጋይ ይህንን በሚገባ ማወቅ አለበት። ይህን ከረሳ ወዮለት። እግዚአብሔር ናቡከደነጾርን ሁሉን ነገር ስለሚቆጣጠር ወደ ስልጣን ያመጣ፣ እግዚአብሔር ከሱም በኋላ አስቀድሞ በተናገረው መሰረት እስራኤላውያንን ነፃ እንዲያደርግ ፐርሺያዊውን ቂሮስን ወደ መድረኩ ያመጣ፣ በዓለም ታሪክ መድረክ ላይ ብቅ ያደረገው እግዚአብሔር ነው። ዳንኤል ለናቡከደነጾር እንዲህ ብሎት ያውቃል። ዳንኤል 2:37 ወደ ኋላ ሄዳችሁ ብታስታውሱ፣ አንተ ንጉሥ ሆይ የሰማይ አምላክ መንግሥትህን፣ ኃይልን፣ ብርታትን፣ ክብርን የሰጠህ ንጉሥ አንተ ነህ አለው። ደግሞ አለው አንተ ንጉሥ ሆይ
የሰማይ አምላክ እግዚአብሔር ማለት ነው መንግስትን ኃይልን ብርታትን ክብርን የሰጠህ የነገስታት ንጉስ አንተ ነህ። ንጉስ ብቻ አይደለም የነገስታት ሁሉ ንጉስ ያደረገው እግዚአብሔር ነው። ይህን መርሳት ትልቅ አደጋ ላይ ይጥላል። ናቡከደነጾር ይህን ረስቷል። እግዚአብሔር ትዕቢትን ይጠላል ለትሑታን ግን ጸጋን ይሰጣል ብለናል። እነዚህ ሐሳቦች በቃሉ ውስጥ ብቻ አይደሉም በታሪክም እኛም በዘመናችን በመናየው ሁሉ እውነት ነው። እግዚአብሔር ኮሰውን ሲፈጥረው አንዳንድ ነገር ነስቶት ነው። ምን ነስቶታል? ለምሳሌ ሰው እኔ ጎበዝ ብራቮ ይያለ ጀርባው መምታት አይችልም ሌላውን ግን አይዘው ዋው ወንደርፉል ማለት ይችላል አይደለም? ሌላም የከለከለን ተመልከቱ። ደሞ በአንዳንድ መንገድ ደግሞ ስናዝን ስንበሳጭ በራሳችን ራሳችንን በካልቸው እንድንመታ አድርጎ አልፈጠረን። እስቲ ምጡ ራሳችሁ በኃይልም ራሳችን እንዳንጎዳ ማለት ነው። ያውቅበታል እሱ። ግን በሰዎች እንስተው ራሳቸውን ከፍ የሚያደርጉ እንደኔ ያለ ማንም የለም የሚሉ አሉ። ለራሳቸው የሚያጨበጭቡ ሮናልድ ሬጋን የአሜሪካ ፕሬዝዳንት ነበሩ። 48ኛው እንደሆኑ ተረሳኝ 40ኛው ናቸው መሰለኝ። ከዛ በፊት ጋቨርነር ነበሩ። ከዛ በፊት አክተር ናቸው ታውቃላችሁ። የካሊፎርኒያ ጋቨርነር ሆኖ ሳለ ካሊፎርኒያ እንደ ቴክሳስ እንደ ሜክሲኮ ዚህ የአሜሪካን ስቴት ማለት ነው ኒው ሜክሲኮ እንደ አሪዞና ድንበርተኛ ስለሆነች ካሊፎርኒያ ሜክሲኮ ሲቲ ተጋብዘው ነበር። ሜክሲኮ ሲቲ ተጋብዘው ትልቅ ስፍራ ላይ ብዙ ህዝብ ያለበት ስቴዲየም ንግግር እንዲያደርጉ ተጋበዙ። ሬጋን መቼም ጎበዝ ናቸው በንግግር the great communicator ይባሉ ነበር። ተናገሩ መጨረሻ ላይ ህዝቡ ሁሉ ከመቀመጫው ተነስቶ እንደው ማቆም እስኪያቀተው ድረስ አጨበጨበ ለንግግራቸው ተነስቶ። አሁን ቀጥሎ ሌላ ተናጋሪ ነበር። እሳቸው ናቸው ይሄንን መስክርነት የጻፉት። ከኔ ቀጥሎ የሚናገረው ሰው በስፓኒሽ ነው የሚናገረው። በስፓኒሽኛ ይናገራል። ገና ከመጀመሩ ጀምሮ በየመካከሉ ያቋረጡ ያጨበጭባሉ። ኩም አልኩ አፈርኳል። ለእሳቸው መጨረሻ ላይ ነው የተጨበጨበላቸው። ለዚህ ሰው የንግግር ግን ሁሉ ያጨበጭባል። አፈርኩና ሰውኮ ምንድነው ያፈረ ሰውኮ አንዳንድ ጊዜ ከፍረት የተነሳ አንዳንድ ነገር ያደርጋል። እኔም ተነስቼ ማጨብጨብ ጀመርኩኝ አለ። ሰውየው በስፓኒሽኛ ሲናገር ሲጨበጨብ እኔ ማጨብጭባለሁ። ሰው አጨብጭቦ ዝም ሲል አላቆምም አለ። ጨበጭባለሁ ዝም እያለ በኋላ አጠገቤ ስቴጁ ላይ የአሜሪካን አምባሳደር ነበር አለ ጋቨርነር ሬጋን እኔ አንተን ብሆን አላጨበጨበ ካጨበጨብኩ ደግሞ ሰው አጨብጨቦ ሲጨርስ ቁጭ ይላለሁ። ሰውየው እኮ የሚተረጉሞ ያንተን ንግግር ነው አላቸው። ለራሳቸው ነበር የሚያጨበጨቡት ማለት ነው። እሳቸው ስላላወቁ ነው። በስፓኒሽኛ ስለማያውቁ ትርጉም ሆኑን አላወቁም። ለካ ያዙኝ ልቀቁኝ እያሉ ለራሳቸው ነበር የሚያጨበጭቡት። እሳቸው አውቁ። ዛሬ ብዙ ክርስቲያኖች ቤተ ክርስቲያኑ ስለራሳቸው የሚያጨበጭቡ ጌታ ባደረገው ክሬዲት የሚወስዱ ሰው ሲያደንቃቸው አዎ ይገባኛል የሚሉ ይገባኛል እንደውም የታለ ጭብጨባው አምጡ የታለ ልልታው አውጡ የሚሉ ሰዎች ያሉበት ጊዜ ነው። ትዕቢት ነው። ምንም ስሙን በፈለገው መንገድ ይቀይሩት ትዕቢት ነው።
በሰማይ ላይ ግን ያለውን አምልኮ ስናይ ራእይን ተመራጭዋል 24ቱ ሽማግሎች የተሰጡትን ሽልማታቸውን እንኳን ሳይቀር ለታረደው በግ ይገባዋል ይላሉ። ከእግሩ በታች ከዙፋኑ በታች ዘውዳቸውን ያስቀምጡ ነበር። ሃንደል የሚባል ሰው ጥሩ የሙዚቃ ድርሰት ደርሷል መሳያ የሚል ስለ መሲሁ። ብዙ ጊዜ የገና ሰሞን ይሄ የሃንደል መሳያ ብዙ አገሮች ይዘመራል ይቀርባል። ትልቅ ኦርኬስትራ ነው ብዙ ህዝብ ሆኖ ነው የሚያቀርቡት። ናይሮቢ በስራ ያለን ብዙ ጊዜ እኔና ውይባይተናል። ለትምህርት ኖርዝ ካሮላይና በነበርንበት ጊዜ ሃንደል መሳያ በአንዳንድ ቸርቾች ተዘጋጅቶ ሲቀርብ እኔና ውይባይተናል። ዛሬም እንኳን ቢሆን ሰዎች የሃሌሉያ ኮረስ ሲዘመር እንዲነሳ ያደረጋቸው ድሮ የእንግሊዝ ንግስት እቺ ሳቶን በፊቷ ቪክቶሪያ ትመስለኛለች ሃንደል መሳያ ሲዘመር ለዚህ ለሚገባው ጌታ ዘውዷን አውጥታ ምድር ቁጭ ስላረገች ተነስታ ስላመለከች ዛሬም እንኳን መዝሙሩ ሰዎች እዛ ኮረስ ላይ ሳይነሱ አያመልኩትም አይሰሙትም። ብዙ ሰዎች ካለፈው ነገር ትምህርት ካገኙ ያንን አይደግሙ። አንዳንዶች ደግሞ ዝም ብለው ካለፈው ሳይማሩ ይደግሙታል። ናቡከደነጾር ብዙ ትምህርት ያገኘ ሰው ነው። ጥሩ መግቢያ ነው መሰጣችሁ። ብዙ ታሪኩ ምዕራፍ 1 ይጀምራል። ምዕራፍ 2ም ላይ ይተነዋል። ምዕራፍ 3ም ላይ ይተነዋል። ምዕራፍ 4 አሁን አለ። ከዚህ በኋላማ እንደውም አናየው የመጨረሻ ጊዜ ነው። ጥሩ ትምህርት አግኝቷል ነገር ግን ወደ ልቡ አልገባም። አስታውሱ አሁንም ለመለሳችሁ ትንታኔ ከመግባቴ በፊት እግዚአብሔር የፍጥረታት ሁሉና የዓለም ገዢ መሆኑን ትምህርት ባገኘበት ጊዜ ሁሉ ምስክርነት ሰጥቷል። ሶስት ጊዜ አንደኛው አሁን ነው በኋላ መጨረሻ ላይ ስለሚሰጠው አላነብላችሁም። ሶስተኛው ሁለቱም ግን ተመልሰን ሄደን እናንብበው ተምረን ያለፍነው ነው። ምዕራፍ 2 ላይ ህልም አይቶ ተሰቃይቶ ተቸግሮ አዋቂነን የሚሉትን አስማተኛ ጠንቋይ ሟርተኛ ሞራ ገላጭም ካለ ሳይጠራ አይቀርም ሁሉን ሰብስቦ ንገሩኝ ብሎ ቢል ህልሜን አምጡ ትርጉሙን አምጡ ቢል ማንንም ሊረዳው አልቻለም። የእግዚአብሔር መንፈስ ያለበት ዳንኤል ነው መጥቶ ያየውን ህልም ኮፒ ሰጠው። ከሰማይ ነው ኮፒውን ያገኘው ዳንኤል። ትርጉሙንም አስረዳው። የዛን ጊዜ ዳንኤል 2:47 ላይ እንዲህ ብሎ ነበር ንጉሱም ዳንኤልን ይህን ምስጢር ትገልጥ ዘንድ ተችሏልና በእውነት አምላካችሁ የአማልክት አምላክ የነገስታትም ጌታ ምስጢርም ገላጭ ነው ብሎ ተናገረው። እንደገና ደግሞ ምዕራፍ 3 ላይ መጨረሻ ጊዜ እንደተማርነው ሶስቱን ሲድራቅ ሚሳቅ አብደናጎን ከጄ የሚያስጥላቸው አምላክ ማን አለ ብሎ ፎክሮ ሳለ ለምስሉ አንሰግድም በማለታቸው ሰባት ጊዜ ሰዓቱን እጥፍ አድርጎ አንድ ዶ ቢጨምራቸው ጨማሮቹ ያው እንደተቃጠሉ ታውቃላችሁ እና እንዳሞቱ። ነገር ግን እነሱ ምንም አልሆኑም። አራተኛ ሰው አብሯቸው ተገኘ። አራተኛው ሰው ይህንን ተነጋግረናል ባለፈው ጊዜ ያን ሲያይ ምን አለ ዳንኤል 3:28 ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትንም ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ። ሶስተኛ ዛሬ ምን መለከተው ምራፍ 4 ላይ አናንቦም ቃሉን ህልም ያል ለሁለተኛ ጊዜ የህልሙን ትርጉም ይሰጠውና ይሄ this time በጣም መጥፎ ህልም ነው የሚደርስበት መከራ አለ ችግር አለ ዳንኤል አስጠንቅቆ ምክር ይሰጠዋል ይሄ እንዳይደርስብ ከፈለክ እንዲ ብሎ
እና የተናገረው ነገር አለ ያደነቀው። በኋላ ግን አንድ አመት ሲቆይ ከ12 ወር በኋላ ሲረሳው ዳንኤል ይሆን ባለ ያለው ነገር ሁሉ ደረሰበት ማለት ነው። ከአለፈው ሁናቴ የማይማር ሰው ነው። አሁን ትንታኔው ስንግባ ቁጥር 1 ከነጉሱም ከናቡከደነጾር በመድር ሁሉ ወደሚቀመጡ ወገኖችና አዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ሰላም ይብዛላችሁ። አዎ ለሚገዛቸው የዓለም ገዢ ነበረ። የግዚ በግዚ የሚታወቀው ዓለም ገዢ ያው ከሱ ቀጥሎ ያሉት ዓለምን የገዙ ያሰፉ እንደሄዱ ግዛታቸውን ታውቃላችሁ። ግን ናቡከደነጾር ብዙ አገሮችን ነበር የሚገዛው። አሁን ለሁሉ አዋጅ እንደጻፈ ነው የሚነግረን። በአዋጁም ላይ በተለያየ ቋንቋ ለሚናገሩ በብዙ ግዛቶች ላሉ ሁሉ ሰዎች ሰላም ለእናንተ ይሁን ይላል። አዋጅ ነው። ሄሪ እንደሚሉት እንግሊዝ ሀገር አንድ ማስታወቂያ ሲያደርጉ ከንግስቲቱ ወይም ከመንግስት የወጣ ነገር ሲኖር ሰላም ይሁንላችሁ አለ። ያው እንደምታውቁት ከምዕራፍ 2 ቁጥር 4 ጀምሮ እስከ ምዕራፍ 7 ድረስ የተጻፈው በከለዳውያን ቋንቋ በአረማይክ ነው። በአረማይክ ሸላም ነው ያለው። ሸላም እና የዕብራይስቱ ኢኩቫለንት ሻሎም ነው። እና አይ ቲንክ ከዕብራይስቱ ይልቅ አማርኛው ለአረማይኩ ቅርብ ነው። ሰላም አይደለም እንዴ? እና ይቀርባል። ይህንን አዋጅ ያወጀው 562 ቢሲ ላይ ነው። ዓመተ ምሕረቱ አስፈላጊ ነው፣ ያዙት። በዚህ ጊዜ ዳንኤል በምርኮ ወደ ባቢሎን ከመጣ 40 ዓመታት ነግደዋል። 40 ዓመታት ያልፋሉ። ልክ አሁን እዚህ ምዕራፍ 4 ላይ ሲሆን እድሜው ወደ 56 ዓመት ገደማ ነው። ናቡከደነጾርም ይህን አክል ዓመት ነግዶበታል ማለት ነው። እድሜው ኤርሊ 70 ውስጥ ነው ማለት ነው። ንጉሱ የዳንኤልን ምክር ባለመስማቱ ራሱን ብዙ ጊዜ የገለጠለት ጌታ ረስቶ በመታበዩ የደረሰበት ቅጣት ከተፈጸመ በኋላ የጻፈው ነው። ቅጣቱ ከተፈጸመ በኋላ ወደ ልቡ ሲመለስ አዋጁን ለዓለም ሁሉ የተናገረው ነው። ነገር ግን በኋላም ደግመዋለሁኝ፣ እዚህ ቦታ ላይ ይህንን ማስቀደም በጽሑፍ መንገድ ቢሆን አይገባውም። ይህን ለማለት ያበቃውን ከቁጥር 1 እስከ ቁጥር 3 የተናገረውን አዋጅ ስለ እግዚአብሔርም የተናገረውን አዋጅ በሙሉ ለመናገር የቻለበትን ታሪክ ከተናገረ በኋላ ይህንን ቢናገር ጥሩ ነበር። መዝጊያው ቢያደርገው ከቁጥር 37 በኋላ ቢያደርገው። ነገር ግን አስቀድሞ ነው ያደረገው። የአዋጅ ስለሆነ ምክንያት ይሆናል። ያጻጻፋቸው መንገድ ሊሆን ይችላል። አንዳንድ መጽሐፍ ቅዱስን የሚነቅፉ ሰዎች በተለይም የዳንኤል መጽሐፍ ክሪቲክስ እንዴት ተደርጎ የዚህ አረመኔ ጨካኝ ንጉሥ ቃል መጽሐፍ ቅዱስ ውስጥ ይገባል? ለምን ብትሉ ምዕራፉ በሙሉ እንዳለ የእሱ አዋጅ ነው። ዳንኤል አልጻፈም ምዕራፍ 4ን። ከባቢሎን ቤተ መዛግብት ሄዶ ያወጀውን አዋጅና አዋጁ ከላይ ነው ያለው የሰጠውን ምስክርነት ያንን አዋጅ ያደረገበትን የናቡከደነጾርን ቃል ባቢሎን መዛግብት ቤት መዝገብ ቤት ካለው ውስጥ ገልብጦ ነው ቁጭ ያደረገልን። እንዳለ የናቡከደነጾር ቃል ነው። ስለዚህ እንዴት የዚህ ሰውዬ ቃል መጽሐፍ ቅዱስ ውስጥ ይገባል ይላሉ። የማይገባቸው ብዙ የጠፉ ሰዎች ቃል መጽሐፍ ቅዱስ ውስጥ እንዳለ ነው። አለ የለም? መጽሐፍ ቅዱስ ውስጥ ያልዳኑ ሰዎች ቃል አለበት። መንፈስ ቅዱስ ለትምህርታችን እንዲሆን ሁሉን ነገር አስገብቶታል። ዓላማ አለው። ሌላው ቀርቶ የአህያ ንግግር እንኳ መጽሐፍ ቅዱስ ውስጥ እንዳለ ታውቃላችሁ። እነኚህ ሰዎች የሰው ቃል ለምን ገባ ይላሉ። አህያ ያለችው መጽሐፍ ቅዱስ ውስጥ ተጽፏል። የሰይጣን የራሱ ቃል ተጽፏል። አይደለም እንዴ? ኢዮብ ጋር ሂዱ።
እሱ እኮ አንተ ቅጥር ስላረክለት ነው። እንዲህ እንዲህ ቢሆን እንዲህ እንዲህ። የሰይጣን ንግግር መጽሐፍ ቅዱስ ውስጥ አለ። ስለ ክርስቶስ ስቅለት ከተተነበዩት ትንቢቶች ውስጥ አንደኛውን የተነበየ ክርስቶስን ያሰቀለ ሰቃዩ እንደውም ዋናው ሊቀ ካህኑ ቀያፋ ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 49 ቁጥር 50 አንብቦ በዚያች ማመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ህዝቡም ሁሉ ከመጣፋ አንድ ሰው ስለ ህዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው። ትክክል አይደለም ያለው? ህዝቡ ሁሉ ከመጣፋ አንድ ሰው ስለ ህዝቡ ሁሉ ይጥፋ። ክርስቶስ እኮ ያረገው ይሄንን ነው አይደለም? ይሄ ትንቢት ነው። ሁላችን ከመንጠፋ እሱ በመስቀል ላይ ህይወቱን ሰጠና መጣ። ግን ይሄ ሰውዬ እኮ ይህንን ትንቢት የተናገረ በሱ ቤት ያው ለእሱ ዓላማ እንዲሆን የተናገረው ግን ትንቢት ነበረ፣ እውነት ነበረ። የተናገረው ግን ቀያፋ ነው። ምዕራፍ ሶስት ከምዕራፍ ሶስት በኋላ በመጽሐፉ ብዙ ሰዎች ቻፕተር 3 ቻፕተር 4 ሲል የቀጠለ ይመስላቸዋል። እንደውም አዋጁ እግዚአብሔር እንዲህ ነው እግዚአብሔር እንዲህ ነው ብሎ ስለሚያመሰግን አሁን ቁጥር 2 3 እናነባለን። ኦ እነኛ ሰለስቱ ደቂቃን ወይም ደግሞ ሲድራቅ ሚሳቅ አብደናጎ እሳት ውስጥ ገብተው አራተኛው ሰው መካከል ሆኖ ታምራት ስለታየ የተናገረው አድርገው ያደርጋሉ። በምዕራፍ አራትና በምዕራፍ ሶስት መካከል ያለው የዘመናት ርቀት የአንዳንዶቻችሁን እድሜ ያክላል። ነግራቸዋለሁኝ፣ ቅድም ተናግሬ ያለሁኝ ምዕራፍ ሶስት ላይ ያለው ታሪክ የሆነው 585 ቢሲ ላይ ነው። ያው ቢሲ ወደ ታች ነው የሚቆጥረው፣ እንደ ዓመተ ምሕረት ወደ ላይ አይደለም የሚሄደው። ይህንንም ታውቃላችሁ፣ እየቀነሰ ነው የሚመጣው፣ ወደ ዜሮ ነው የሚሄደው። 585 ቢሲ ላይ ነው። ምዕራፍ አራት ላይ ያለው ታሪክ ቅድም ነግሬያቸዋለሁ፣ ዓመቱ አስፈላጊ ነው። 562 ቢሲ ላይ ነው የተጻፈው። ሶስትን ስናነብ 585 ቢሲ ላይ ነን። አራትን ስናነብ 562 ቢሲ ላይ ነን። በሁለቱ መካከል የስንት ዓመት ልዩነት አለ ብላችሁ ታስባላችሁ? 23 ዓመት። በምዕራፍ 3 እና በምዕራፍ 4 መካከል የ23 ዓመት ልዩነት አለ። ይህንን ምዕራፍ 4 ላይ ያለውን ናቡከደነጾር የተናገረው እንደውም ለመሞት አንድ ዓመት ሲቀረው ነው። አንድ ዓመት ሲቀረው እሱ 562 አይደለም 551 ላይ ነው የሞተው። ቁጥር 2 እናነባለን። ልዑል አምላክ በፊቴ ያደረገውን ታምራቱንና ድንቁን አሳያችሁ ዘንድ ወድጃለሁ። ልዑል አምላክ ያደረገውን ታምራቱን ድንቁን ልነግራችሁ ፈልጋለሁ። አሁን የሚናገረው ስለማን ነው? ስለ ልዑል አምላክ፣ ስለ እግዚአብሔር ዘ ሞስት ሃይ ጋድ፣ ስለ እርሱ ነው የሚናገረው። ቁጥር ሶስት እናንብብ። ተአምራቱ እንዴት ታላቅ ነው! ድንቁም እንዴት ጽኑ ነው! መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው። ይኸው መደነቁን፣ የእግዚአብሔር ታምራት እንዴት ታላቅ ነው! ድንቁም እንዴት ድንቅ ጽኑ ነው! መንግስቱ ለዘላለም ነው ይላል። የእግዚአብሔር መንግስት ዘላለማዊ ነው። ምዕራፍ ሁለት ላይ ደግሞ ይህንን አይቷል አይደለም? ያ የድንጋዩ መንግስት ሁሉን ሰባብሮ ድንጋዩ መጥቶ ከፈራረሰ በኋላ ያን ምስል እያደገ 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 ዓለምን ሁሉ ሞላ ይላል። ከዛም በኋላ ሌላ መንግስት የለም። ተምረናል። አድነቀ በዚህ ነገር ግዛቱ ለልጅ ልጅ ነው፣ ከትውልድ ትውልድ የሚተላለፍ ማለቱ ነው። ከዚያ ታሪኩን ይናገራል። ቅድም እንዳልኳችሁ ይችን ቃል ከቁጥር አንድ እስከ ሶስት ያለውን መጨረሻ ላይ ማድረግ ነበረበት ታሪኩን ነግሮን። አሁን ታሪኩ ይጀምራል። አዋጁን አስቀደመ እንጂ ታሪኩ ይጀምራል። ቁጥር አራት እንገባለን። እኔ ናቡከደነጾር በቤቴ ደስ ብሎኝ በአዳራሽም ተመችቶኝ ነበር። የት እንደነበረ ይነግረናል። በምን ሁናቴ ላይ እንደነበረ ያስረዳናል።
በቤተ መንግስቱ ነው በአዳራሹ ተመችቶት ነበር ማለት ነው። ጣላቶችን ሁሉ ወግቶ ጨርሷል። የውጭ ጣላት የለውም። ነገስታት ሁሉ ገብረውለታል። ከውስጥም ያሉት ተቃዋሞች በሙሉ የሉም ጸጥ ብለዋል። በድሮ ዓለም አስደናቂ የሆነች ከተማ ሰርቷል። አልቆረቆራትም ግን አድሶ ባቢሎን ውብ ያረገሱ ነው። በጣም በኋላ ነሳውልኝ። እንደውም ከሰባቱ በድሮ ዓለም ሰባት አስደናቂ ነገሮች ከሚባሉት አንዱን የሰራ ባቢሎን ውስጥ የሚገኘው ነው የሱ ነው። ሰባቱን አስደናቂ ነገሮች ላስታውሳችሁ። አንደኛ ግብጽ ምድር ከግብጽ ከካይሮ ወጣ ብሎ ጊዛ አይቻለሁኝ። ጊዛ ውስጥ የሚገኘው ፒራሚዶች ናቸው። አስደናቂ ነው የሚባል የነበረው። ሁለተኛው ኤፌሶን ውስጥ የሚገኘው የአርጥሜስ መቅደስ ነው። ራይን ስንማር ጠቅሼላችኋለሁኝ። ሶስተኛው ኦሎምፒያ ግሪክ የነበረ የዚየስ ምስል ነው። አራተኛው ሞሶሊየም አት ሃሊካርናሰስ ኢን ሳውዘርን ቱርኪ ያለ ነው። አምስተኛው ሮደስ ደሴት ላይ የሚገኘው የሮደስ ኮላሰስ ነው። ስድስተኛው አሌክዛንድሪያ ግብጽ ማለት ነው። እዚህ አሜሪካን አይደለም፣ ፋራውስ የሚባል ደሴት ላይ የነበረው ላይት ሃውስ መብራት ለመርከበኞች እንዲታይ የሚደረግ መብራት ያለው ቤት ማለት ነው። ሰባተኛው ባቢሎን ውስጥ የነበረው የተንጠለጠለ የአትክልት ቦታ ነው። ብዙ ሚስቶች ያሉት ናቡከደነጾር ከሚስቱ አንዷ ከመጣችበት አገር ብዙ አትክልት ለም ነገር ካለበት ቦታ ነው የመጣችው። አገሯ ሚስ አርጋ ሆምሲክ ብትሆን እሷን ለማስደሰት ችሎታው በጣም ያስደንቃል። ፈጥሮ የተንጠለጠለ የአትክልት ቦታ ሰራላት። ያ በድሮ ዓለም አስደናቂ ከሚባሉት አንዱ ነበር። ይሄን ያደረገ ነው። ሁሉ ተማልቶለታል። አሁን መከዳውን ተደግፈው ተንተርሶ እየተዝናና ሳለ እንቅልፍ ሸለብ አደረገው። እግዚአብሔር መጣ በህልም። እግዚአብሔር ደግሞ በህልም ይናገራል። ኢዮብ 33 ቁጥር 14 17 እናነባለን። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝቶ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልስ ዘንድ ከሰውም ትዕቢትን ይሰውር ዘንድ። እግዚአብሔር በአንድ መንገድ ወይ በሌላም ይናገራል። ብዙ መንገዶች አሉት እግዚአብሔር። ሰው ነው አንድ መንገድ ብቻ ያለው? ጸሎት ማትጸልዩ ሰዎች አንድ ብቻ ነው ያለው መንገዱ? ያችኑ ማጥፋት። አንድ አይና ሰው በጠጠር አይጫወትም ይባላል። እንደሱ መሆኑ ነው። እግዚአብሔር ብዙ መንገዶች አሉት። በህልም ይናገራል ይላል። አሰማማ ያለውን እንኳን እግዚአብሔር እንዲሰማ የሚያደርግበት መንገድ አለ። አሁን የናቡከደነጾር ግቢ በዘበኛ በምን ታጥሮ ነው? ስንት ወታደር ቆመዋል? ግን እግዚአብሔር አይከለከልም። በህልም መጥቶ ይናገራል። ብንጨፍን እንኳን እግዚአብሔር መናገር ይችላል። አንድ ምስክር እንደ ድሮ ልጅ ሆኜ ይሰምቻለሁኝ። አንዱ ስብከት አልሰማም አለ። ሰባኪው ይሰብካል፣ ላለመስማት ጆሮውን በሁለት እጁ ዘጋ። እግዚአብሔር ዝንብ ላከበት። በቃ አስቸጋሪ ዝንብ፣ በቃ የተላከ ዝንብ። እና እንዲህ ሲል እሷን እሽ ላለው ሲል ሳይወድ በቂ መስማት የሚገባውን ነገር ሰማ። እግዚአብሔር ለፈርዖን በህልም ተናግሯል። እግዚአብሔር ደግሞ እጁን ለታጠበው ሰውዬ ለጲላጦስ ማለት ነው ለሚስቱ ተናግሯታል ስለ ክርስቶስ ንጹህነት። ቁጥር 5 እናነባለን። ህልም አለሙ፣ እርሷም አስፈራችኝ፣ በአልጋይም ላይ የነበረ ሐሳቤና የራሴ ራእይ አስጨነቁኝ። ህልም አየ፣ ህልሙ የሚያስፈራ ሆነ፣ ተጨነቅኩ ይላል። ሰው ሲጨነቅ ምንድን ነው ማድረግ የሚገባው? ወደ እግዚአብሔር መጸለይ፣ እግዚአብሔርን ያወቀ። እሱ ደግሞ ክንዱን አይተዋል። እግዚአብሔር መልስ ሰጪ መሆኑን ያውቃል። የህልሙን ትርጉም የሚያስረዳው ሰው እንዳለ ያውቃል። ግን አደረገ ነው። ቁጥር 6 እናነባለን። ስለዚህ የህልሙን ፍቺ እንዲያስታውቁኝ የባቢሎን ጠቢባን ሁሉ ወደ እኔ ይገቡ ዘንድ አዘዝሁ። አያችሁ፣ ታጥቦ ጭቃ ሲባል እንዲህ ነው።
ከዚህ በፊት እኮ እነኚህ ሰዎች ተቀመውታል ተሰብስቦ ምንድነው ያሉት? ተረጎሙለት? አልተረጎሙ። አሁን የጠራው ማን ነው? ማንን ነው በተጨነቀ ጊዜ? ዳንኤልን ነው? እዛው እኮ አጠገቡ ነበር። ፕራይም ሚኒስተር ነው ዳንኤል። የሱ ምክትል ነው። ዳንኤልን አልፈለገም። የጠራው እነኚህን ነው። የእግዚአብሔር መንፈስ የሌለባቸው ጠንቋዎች፣ አስማተኞች፣ ሟርተኞች፣ ከለዳውያን እያወቀ ነው። ለምን ይመስላችኋል? ዳንኤል እኮ ህልም እንደሚተረጉም ያውቃል። አያችሁ፣ አንዳንድ ጊዜ እዚህም እኛም እናደርገዋለን። ሰዎች የሚፈልጉትን የሚነግራቸውን ይፈልጋሉ። ነጩን ጥቁር ነው የሚላቸውን ነጭ እኮ ነው። ዳንኤል ቢመጣ እውነቱን ነው የሚነግራቸው አይደለም? ቀዩን ቢጫ ነው የሚላቸውን ነው የሚፈልጉት። እኛም መካከል እውነቱ እየታወቀ አንዳንዶች በቃ እንደው ንገረኝ እስቲ እባክህ እግዚአብሔር ስለዚህ ስለ እኔ ምን ይላል? የሚፈልጉት ነጩን ቀይ ነው እንዲባልላቸው ወይ ጥቁር ነው እንዲባልላቸው ነው። በቃ ይሄ ሰው እያደረገው እንደዛ ነው። ቁጥር ሰባትን አንብበናል። አነበብን ቁጥር ሰባት። የዚያን ጊዜም የህልም ተርጓሚዎቹና አስማተኞቹ ከለዳውያኑና ቃላተኞቹ ገቡ፣ ህልሙንም በፊታቸው ተናገሩ፣ ፍቺውን ግን አላስታወቁኝም። አዎ ይኸው አሁንም ዋጋውን ያገኘ። የጠራቸው ሰዎች ሊነግሩት አልቻሉም፣ አልተገለጸላቸውም። ነጩንም ጥቁር ነው አላሉትም፣ ቢጫውንም ቀይ ነው አላሉም። እኛ አንችልም አሉ፣ አልነገሩኝም ይላል። አሁን ምስክርነቱ ነው። ልብ አድርጉ፣ ይሄ ከቤተ መዛግብት የወጣ ቃል ነው ብያቸዋለሁኝ። ናቡከደነጾር ነው እዚህ ምዕራፍ ላይ የሚናገረው፣ ዳንኤል አይደለም። ቁጥር ስምንት በመጨረሻም የቅዱሳን አማልክት መንፈስ ያለበት እንደ አምላኬ ስም ብልጣሶር የሚባለው ዳንኤል በፊቴ ገባ። እኔም ህልሙን ነገርሁት እንዲህም አልሁት። ኦኬ። እና የማን መንፈስ ያለበት? ፕሉራል አድርጎ ባለበት በሚያውቀው አሕዛብ ነው፣ በሚያውቀው ተናገረ እንጂ የቅዱሳን አማልክት መንፈስ ያለበት የእግዚአብሔር መንፈስ እንዳለበት በእርግጥ ገብቶታል። አነጋገሩ ስህተት አለው፣ ግን በትክክሉ ገብቶታል። የቅዱሳን አማልክት መንፈስ እንደውም ሶስት ጊዜን ይናገራል። ዳንኤል መንፈስ ቅዱስ የሞላው ሰው መሆን እንደሆነ ሚስጥርን ሁሉ መግለጽ እንደሚችል በደንብ ተረድቷል። እንደ አምላኬ ስም ብልጣሶር ያልኩት ይላል። ያው ጣዖተኛ ነው። እግዚአብሔር ዳኛዬ ነው። ዳንኤል ማለት እግዚአብሔር ዳኛዬ ነው። ያንን ለውጦ ምዕራፍ አንድ ላይ አይተናል። የቤል ልዑል የሚል ብልጣሶር የሚል ስም እንደሰጠው የአንዱን ጣዖቱን ስም ማለት ነው። ዳንኤል ትርጉም እንደሚሰጠው እንኳን ህልሙን ነግሮት ባይነግረውም እንኳን ህልሙን ሳይነግረው እንኳን ኮፒውን አግኝቶ እንደሚነግረው ያውቃል። ቅድም እንዳልኳቸው ግን መጨረሻ ላይ ነው የጠራው። ቢሆንም ቁጥር ዘጠኝ የህልም ተርጓሚዎች አለቃ ብልጣሶር ሆይ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ ከሚስጥርም ሁሉ የሚቸግርህ እንደሌለ አውቅ ያለውና ያለምሁትን የህልሜን ራእይ ፍቺውንም ንገረኝ። ያው ነገረው፣ ግን አሁንም እንደገና የእግዚአብሔር መንፈስ ያለበት መሆኑን ተናግሯል። ሚስጥር ሁሉ የሚያስቸግረው ነገር እንደሌለ ገብቶታል። ቁጥር አስር እናነባለን። የራሴ ራእይ በአልጋዬ ላይ ይህ ነበረ፣ እነሆ በምድር መካከል ዛፍ አየሁ፣ ቁመቱም እጅግ ረጅም ነበረ። ዛፍ አየ። በህልሙ ያየው ናቡከደነጾር ትልቅ ዛፍ ነው፣ ቁመቱ ረጅም የሆነ ዛፍ። ህይወት ያለው ነገር ነው ትርጉሙ። ስለ ሰው ይናገራል፣ ስለ መንግስትም ተገልጿል መጽሐፍ ቅዱስ ውስጥ። እሱን እተዋለሁኝ እዛ ውስጥ እንዳልገባ ጊዜ ለማሳጠር። አሁን ያየው አንድ ረጅም ዛፍ ነው በህልሙ። አሁን ብዙ ቁጥሮች ባንዴ እንውሰድ። ከቁጥር 11 እስከ 18 ይናገር እስቲ ናቡከደነጾር። ዛፉም ትልቅ ነበረ፣ በረታም፣ ቁመቱም እስከ ሰማይ ደረሰ፣ መልኩም እስከ ምድር ሁሉ ዳርቻ ድረስ ታየ። ቅጠሉም የተዋበ ነበረ፣ ፍሬውም ብዙ ነበረ፣ ለሁሉም መብል ነበረበት። ከጥላውም በታች የምድር አራዊት ያርፉበት ነበር፣ በቅርንጫፎቹም ውስጥ የሰማይ ወፎች ይቀመጡ ነበር። ስጋ ለባሹም ሁሉ ከእርሱ ይበላ ነበር። በአልጋዬም ላይ በራሴ ራእይ አየሁ፣ እነሆም አንድ ቅዱስ ጠባቂ ከሰማይ ወረደ፣
በታላቅ ድምጽም እየጮህ እንዲህ አለ፣ ዛፉን ቁረጡ፣ ቅርንጫፎቹንም ጨፍጭፉ፣ ቅጠሎቹንም አራግፉ፣ ፍሬውንም በትኑ፣ አራዊትም ከበታቹ፣ ወፎችም ከቅርንጫፍ ይሸሹ። ነገር ግን ጉትቱን በምድር ውስጥ ተውት፣ በመስክም ውስጥ በብረትና በናስ ማስሪያ ታስሮ ይቆይ። በሰማይ ቅጠል ይረስርስ፣ እድል ፈንታውም በምድር ሳር ውስጥ ከአራዊት ጋር ይሁን። ልቡም ከሰው ልብ ይለወጥ፣ የአውሬውም ልብ ይሰጠው፣ 7 ዘመናትም ይለፉበት። ልዑል በሰዎች መንግሥት ላይ እንዲሰለጥን ለወደደውም እንዲሰጠው ከሰውም የተዋረደውን እንዲሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ፣ ይህም ፍርድ የቅዱሳን አለቃ ነው። እኔ ንጉሥ ናቡከደነጾር ይህን ሕልም አልሜአለሁ። አንተም ብልጣሶር ፍቺውን አስታውቀኝ። የመንግሥቴ ጠቢባን ሁሉ ፍቺውን ያስታውቁኝ ዘንድ አይችሉምና፣ ነገር ግን የቅዱሳን አማልክት መንፈስ በአንተ ውስጥ አለና አንተ ትችላለህ። አሁንም ለሶስተኛ ጊዜ የእግዚአብሔር መንፈስ እንዳለበት ይናገራል። አጠር አጠር አድርገን አንዳንድ ቁም ነገሮችን እናንሳ። ረጅም ዛፍ ነው ያየው። ዛፉ አደገ፣ ጠንካራ ሆነ፣ ብርቱ ሆነ እና ቁመቱ እስከ ሰማይ ደረሰ። እንደውም ሜታፎር የባቤልን ግንብ ያሳስባል። በዓለም ሁሉ የታወቀ መሆኑን ለመግለጽ ነው። ሰው አንድ ሰው ይሄ ዛፍ ሰው አንበለው፣ አሁን ግን ሰው መሆኑን በኋላ ታያላችሁ። ዛፉ በዓለም ሁሉ የታወቀ ዝነኛ ሆነ። ቅጠሉ የተዋበ ነው። ፍሬው ብዙ ሆነ። መብል ከእርሱ ይገኝ ነበር። በጥላው ስር አራዊት ያርፉ ነበር። በቅርንጫፎቹ የሰማይ ወፎች ያርፉ ነበር። ሥጋ ለባሽ ሁሉ ከእርሱ ይበሉ ነበረ። ከዚህ ሰው ይጠቀሙ ነበረ። ከዚያ ግን ምን ሆነ? አንድ ቅዱስ ጠባቂ ለካ ዛፎቹን ሁሉም ይጠብቃል እና ተልኮ መጣ። ከላይ ከእግዚአብሔር ዘንድ ቅዱስ ጠባቂ ይላል። አያቸው የሚያያለ ድሮ ለልጆች የሚዘመር መዝሙር ነበር። በሁለት መንገድ ይዘመራል። በጣም በጣም ደስ የሚል ነው። ለሰንዴ ስኩል ዋች ዩ ፊት ዌር ዩ ጎ የሚል ትዝ ይላቸዋል። ወይንም ደግሞ ዋች ዩ አይ ዋት ዩ ሲ እና ጆሮ ስለ ጆሮም ቢ ኬርፉል ሊትል ኢር ዋት ዩ ሂር ዜር ኢዝ ፋዘር አባብ ሚ ሉኪንግ ዳውን ቱ ሚ ቢ ኬርፉል ሊትል አይ ዋት ዩ ሲ እና አለ ጠባቂ፣ አለ ጠባቂ መጣ። አሁን ሁሉን የሚያውቅ መጣ ተልኮ። ምን አለ? መጣና ዛፉን ቁረጧል፣ ቅጠሎቹን አራግፉ። ያው ውበቱ ሁሉ ሊጠፋ ነው። ፍሬውን ፍርድ ነው ልባሉ። ፍሬውን በትኑ፣ አራዊትም ከጥላው ስር ያሉ ይሽሹ፣ ወፎችም ከቅርንጫፉ ይሽሹ። አጥፉ፣ ቁረጡ፣ ጉቶውን ብቻ ተዉ አለ። ይገርማል። ጉቶ ካለ ተስፋ አለ። እግዚአብሔር ለዚህ ሰውዬ አሁንም እኮ ምሕረት ሊያሳየው ነው። ጉቶ በብረትና በናስ ታስሮ በሰማይ ጠል ይረስርስ፣ እድል ፈንታው በምድር ሳር ውስጥ ከአራዊት ጋር ይሁን። ጉቶ ዛፍ እንዳልሆነ ተመልከቱ። ይንቀሳቀሳል፣ ከአንበሳ ከጅብ ከሌላው ሁሉ ጋር ይሆናል እና እንደ በሬ ሳር ይበላል። አያድርስ እኮ ነው፣ ከባድ ፍርድ ነው። እንዲሁን ብሎ ይላል። ትርጉሙንም እናያለን። ከእግዚአብሔር የመጣ ፍርድ ነው። ቁጥር 17 እንዳየ ነው። ይህን የሚያደርገው ፍርዱ የመጣው ይሄ ሰው የተፈረደበት ዛፍ ልዑል በሰዎች መንግሥት ላይ እንዲሰለጥን የፈለገውን አውርዶ የፈለገውን እንደሚያወጣ አንዱንም እስከፈለገው ድረስ ማቆየት እንደሚችል እስኪገባው ድረስ ይላል። ቁጥር 18 እኔ ናቡከደነጾር ያየሁት ሕልም ይሄ ነው ይላል። ሌሎች ሊተረጉምልኝ አልቻሉም። አንተ ንገረኝ ይለዋል። ይኸው ነው። ቁጥር 19 የዚያን ጊዜ ብልጣሶር የተባለው ዳንኤል 1 ሰዓት ያህል አሰበ፣ ልቡም ታወከ። ንጉሡም መልሶ ብልጣሶር ሆይ ሕልሙና ፍቺው አያስቸግርህ አለው። ብልጣሶርም መልሶ አለ፣ ጌታዬ ሆይ ሕልሙ ለሚጠሉህ ፍቺውም ለጠላቶች ይሁን። ያው ዳንኤል ይህንን ሲሰማ
ተረጎመለት ወዲያው ላንድ ሰዓት ያህል እዛ ቤተ መንግስት ውስጥ እንዲያለ ጸጥታ ኑሮ አያውቅም። ጸጥታል ያውቃል። ይህንን ሰው አሳድጎታል አይደለም እንዴ? ኦልሞስት አባቱ ነው። ልጅ ሆኖ ነው 16 ዓመት ልጅ ሆኖ የመጣው። አሳድጎታል፣ ሾሞታል፣ ከፍ አድርጎታል። ትልቅ እንደሆነ ዝናውን ሁሉ ያውቃል። ነገሩ በጣም አሳዛኝ ነው። ፍርዱ በጣም በጣም አሳዛኝ ነው። ብዙ ጊዜ እግዚአብሔር ተናግሮታል አልሰማ አለ። እግዚአብሔር ተናግሮ አልሰማ ስንለው ቮሊዩም ይጨምራል፣ ጆሮ እስኪበጥስ። ይህን ወቁ። ቮሊዩም አንዳንድ ነገሮች ሁሉ ሲከብዱባችሁ ቮሊዩም ተጨምሮ ነው። ህልሙ አስቸጋሪ ሆኖ ታውቆ ጸጥ ሲል ምን አለው? ገብቶታል፣ ክፉ መሆኑን ተረድቷል። ትርጉሙ ለእሱ ክፉ መሆኑ ገብቶታል። በዚህ ጊዜ ዳንኤሎ አይቸግርህ፣ ንገረኝ፣ ግድ የለም የሆነው ይሁን ንገረኝ። አሁን ምን አለ ዳንኤል? ህልሙ ለሚጠሉ ፍቺውም ለጠላቶች ይሁን። በሌላ ቃል ይሄ አሁን የሰማ ያየው ህልም ባልሆነብህ ነበር ማለቱ ነው። ባልሆነብህ አሁን ብዙ ቁጥር እናንብብ ቶሎ ለመጨረስ ከቁጥር 20 እስከ 22 ትልቅ የነበረው የበረታውም ቁመቱ እስከ ሰማይ የደረሰው መልኩም እስከ ምድር ሁሉ ድረስ የታየው ቅጠሉም አምሮ የነበረው ፍሬውም የበዛው ለሁሉም መብል የነበረበት በበታቹም የምድር አራዊት የተቀመጡ በቅርንጫፎቹም የሰማይ ወፎች ያደሩበት ያየኸው ዛፍ ንጉሥ ሆይ እርሱ ታላቅና ብርቱ የሆነ አንተ ነህ። ታላቅነት በስቷል እስከ ሰማይም ደርሷል ግዛትም እስከ ምድር ዳርቻ ድረስ ነው። ተረጎመለት አይደለም? ልክ እንዳለ አንተ ነህ፣ ያዛፍ አንተ ነህ። ይኸው ሊገድል ሊያስር የሚችልን ሰው በትክክል ክፉውን ህልም ትርጉሙ ለአንተ ነው፣ ይሄ ጥፋት አንተ ላይ የሚመጣ ነው ማለት የእግዚአብሔር ሰው ምን ያህል ደፋር እንደሆነ ታያላችሁ። ልክ ነቢዩ ናታን ያ ሰው አንተ ነህ እንዳለው አይነት ማለት ነው። በቃ ፍርድ ነው። ያው እግዚአብሔርን ሁሉ አድርጎልህ ነበር፣ አሁን ፍርድ መጣ ነው የሚለው መጽሐፍ ቅዱስም። ብዙ ጊዜ ተዘልፎ አንገቱን ያደነደነ በድንገት ይሰበራል፣ ፈውስም የለውም ይላል። ያውም ይህ ሰውዬ ደህና ነው፣ ጉቶው ቀርቷል። ፍርድ አለ። ቁጥር 23 እናነባለን። ንጉሱም ከሰማይ የወረደውንና ዛፉን ቆረጡ አጥፉትም፣ ነገር ግን ጉቶውን በምድር ውስጥ ተዉት። በብረትና በናስ ማሰሪያ ታስሮ በመስክ ውስጥ ይቆይ፣ በሰማይም ጠል ይረስርስ። ሰባት ዘመናትም እስኪያልፍበት ድረስ እድል ፈንታው ከምድር አራዊት ጋር ይሁን። ያለውን ቅዱስ ጠባቂ ማየቱ ንጉሥ ሆይ ፍቺው ይህ ነው። አዎ ይኸው ነው ይለዋል። ጸጋ ነው። ጸጋንተ ያላችሁ እግዚአብሔር እኮ በቃ አጥፍቶ ቆራርጦ ጉቶውንም መንቀል ይችል ነበር። ጉቶ ይኑር፣ እንደታሰረ ይቆይ፣ ዝናቡ ምኑ ሁሉ ይውረድበት፣ ከሰባት ዓመት ይለፍ አለ። ምክንያቱም ምሕረት መጨረሻ ላይ ሊያደርግለት ነው። ስለተማረ ነው። አሁን እኮ አዋጅ ያደረገው አዋጅ ያደረገና ግን ደግሞ አሳዛኝ ነገር አለ። ኦኬ፣ አይደርስበትም ነበር ዳንኤል የሰጠውን ቢያደርግ። እሺ፣ ቁጥር 24 በጌታዬ በንጉሱ ላይ የወረደው የልዑል ትእዛዝ ነው። የወረደው ይሄ ነው፣ ትእዛዙ ይሄ ነው። ቁጥር 25 ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተ ትሰደዳለ፣ መኖሪያም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለ፣ በሰማይ ጠል ትረሰርሳለ፣ ሰባት ዘመናትም ያልፉብሃል። በቃ ከባድ ፍርድ ነው የምትሆነው። እንዲህ ነው ለሰባት ዓመት እንደ በሬ ሳር እየበላ ከአራዊት ከአንበሳ ከዱር አራዊቶች ጋር ነው የምትሆነው ይላል። እንዲህ ያለ እንትን በሳይኮሎጂ ቦናትሮፒ ይባላል። አንድ ሰው በሬ ነኝ ብሎ ሲያስብ ወይንም ደግሞ ውልፍ ነኝ ብሎ ሲያስብ ሊካንትሮፒ ይባላል። እና ሆኗል። ብዙ ታሪክ እውነተኛ ታሪኮች ልነግራችሁ ይችላሉ፣ አላቆያችሁም። የሚሆን ነው። አንዳንድ ሰዎች ውልፍ ነኝ ብለው አስበው ያውቃሉ፣ ወይም እንዲህ ከአራዊት ከእንስሳት አንዱ ነኝ ብለው አስበው። ሳይኮሎጂካል የሆነ ፕሮብሌም እና ዳንኤል ልክ እንደዛ ሆነ። ቁጥር 26
የዛፉንም ጉቶ የተውት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወቀህ በኋላ መንግስት ይቆይልሃል ያለውን ሰማቸው ጉቶ መቅረቱ ከሰባት አመት በኋላ እግዚአብሔር ማን እንደሆነ ከተረዳ በኋላ መንግስት አሁን መንግስቱን አጥቶ ነው አይደለም እንዴ ያዩት እኮ በቃ እንዳራዊት ሊሆን ነው መንግስት ይመለስልሃል አለው ቁጥር 27 28 ንጉስ ሆይስ ስለዚህ ምናልባት የደህንነትን ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ ኃጢአትንም በጽድቅ በደልንም ለድሆች ለመመጽወት አስቀር ይህ ሁሉ በንጉሱ በናቡከደነጾር ላይ ደረሰ ተው ብሎ ምክር ሰጠው ጽድቅ ነገር አድርግ እግዚአብሔርን የሚያስደስተውን ነገር አድርግ ድሆችን እርዳ ሩሩ ሁን ይህን ብታረግ ይሄ ነገር የተባለው ህልም ላይደርስብ ይችላል እግዚአብሔር ምረት ሊያደርግ ይችላል ንስሐ ግባ ማለት ነው ንስሐ የተባለን ነገር ይለውጣል አይለውጥም ይለውጣል እኮ ነነዌን ምሳሌ ልስታችሁ በስንት ቀን ትገለበጣለህ የተባለ ግን ሰዎች ምን አረጉ ማቅ ለብሰው አመድ ነስንሰው ቁጭ ብለው እየጸለዩ ንስሐ ገቡ ምን ሆነ እግዚአብሔር ማረ እና ንጉሶ ይሄን ብታረግ ይሄ ሁሉ ሊቀር ይችላል አሁን የተባለው ይሄ መቆረጡ ቅርንጫፉ ምን ሁሉ እንዳለ መቆየት ይችላል አለው አሁን ከቁጥር 29 እስከ 33 እናንብብ ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር ንጉሱም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ ቃሉም ገና በንጉሱ አፍ ሳለ ድምጽ ከሰማይ ወደቀና ንጉስ ናቡከደነጾር ሆይ መንግስት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ መኖሪያም ከምድር አራዊት ጋር ይሆናል እንደ በሬም ሳር ትበላ ዘንድ ትገደዳለህ ሰባት ዘመናትም ያፉብሃል አለው በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ ጠግሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ እንደ በሬም ሳር በላ አካሉም በሰማይ ጠል ረሰረሰ የሚገርም ነው አይደለም እንዴ ነግሮት ነበር ቢሰማ ኖሮ አይደርስበትም አንድ ወር ሁለት ወር ሶስት ወር ስንት ወር ቆየ 12 ወር ከ12 ወር በኋላ የሰውዬ ምንም አልተቀየረም እንደውም አንድ ቀን አየና ቤተ መንግስት ሰገነት ላይ ሆኖ በቃ ባቢሎንን አየ ባቢሎን ምታስደንቅ ነች የቅድም ከሰባቱ አስደናቂ ነገሮች አለ ብያቸዋለሁኝ ብዙ መልካም ነገሮች አላቸው እንትኑ ግንቡ ብቻ ስፋቱ የትና የት ነው ስንት ሄሮድቱስ ስንት ነው ያለው የታሪክ እንትን ግሪካዊው የታሪክ አባት 6 ሰረገላ የሚያስኬድ ነው የሰራው አጥሩ ብቻ በስፋት አንዱ እዚህ ሆኖ ሞልቶ ምንም ነገር እንትን ሌላው አይችልም በላዩ ላይ ሰረገላው ሁሉ ይሄድ የሚችል ነው ናስደናቂ ከተማ አየና እቺ እኮ ነው የሰራዋት ባቢሎን ነች ታበ ወዲያው ዳንኤል የሰጠው ነገር ደረሰበት ይሄን ሲል ጥፍሩ ሁሉ በቃ እንደ እንሰሳ ሆነ አይደለም እንዴ ከዛ ሰውነቱ ሁሉ እንትን አለ አሁን እንደ በሬ የሄደ ሳር እየበላ ከነ ምናምን ከአራዊት ጋር ሁሉ መዋል ጀመረ የሰባት ዓመት ሕይወት አይገርም አለመስማቱ ይሄ ነው ያሳዝነው ትዕቢት መጥፎ ነው ከዚህ በፊት ነግሬያቸዋለሁ ቁንጫ ምን አለች ዞንን ውሰደኝ አለችው ዞን በኩምቢው አድርጎ ወንዝ ያሻግራት ድልድይ ላይ ነው የሚሄዱት አያዝ ሆን አለኝ ይህንን ድልድይ እኮ ነቀነቅ ነው አለች የነቀነቀው ዝሆኑ ነው አንዳንድ ክርስቲያኖች ጌታ ያደረገውን ቁንጫ እንትን ስትነቀንቅ አይገርማችሁም እና ብዙ ሰዎች ይሳሳታሉ አንድ ጊዜ አንዱ እናቱን እኔ የጎልያድ ያህል ቁመት አለኝ 9 ጫማ ሆኛለሁ አለ ኧረ ወይድ አለችው ልጁ እኮ ትንሽ ልጅ ነው አዎ አታይም አለ አንድ መለኪያ ሰርቶ የሆነች ትንሽ እንጨት ቆርጦ አሳይቶ በሱ ለክቶ 9 አድርጓል እና 9 ጫማ ማለት ስታንዳርድ አለው ተለክቶ ማለት ነው አንዳንዶች በራሳቸው ስታንዳርድ ለክተው ራሳቸውን ሰማይ ያወጡና ጉድ ይሆናሉ አንዱም አባቱን
አባቱ ቁጭ ብሏል ወንበር ላይ አባዬ በልጣሃለው አለ ቆመና ብዙ ሰዎች ይሳሳታሉ ማለት ነው እና ግን ያው እግዚአብሔር ነው ትህትና አስፈላጊ ነው መሶሎኒ ከኔ ፈቃድ ማዳን የሚችል አምላክ የለም ብሎ ነበር የለም መሶሎኒ ናፖሊዮንም እግዚአብሔር ከፈረንሳይ ጋር እንደሆነ እና እንዳልሆነ ተጠየቀ እግዚአብሔር እኮ ትልቅ መድፍ ካለው ጋር ነው የሚሆነው አለ እሱ የዛን ጊዜ ትልቅ መድፍ ስለነበረው ናፖሊዮን ግን ዋተርሉ ላይ ተሸነፈ የሆነውን ታውቃላችሁ ከዛ ታስሮ ሴንት ሄለና ላይ ሲሞት እንደውም እግዚአብሔር ሰው ያስባል እግዚአብሔር ይፈጽማል ነው ያለው ተምሮ ቁጥር 29:30 ላይ ናቡከደነጾር የተናገረውን የህልም ትርጉም ረስቶ የተባለው ሁሉ ደረሰበት ታላቂቷ ባቢሎን ነች የሚል ታላቂቷ ባቢሎን የሚለው ቃል የመጣው ከዚህ የተነሳ ነው ባቢሎን እንዴት እንደተሰራች ነግራችኋለሁ አርኪኦሎጂስቶች ዛሬም ቢሆን ያገኙት ነገር እንዳለ ታሪክ ያላት ሀገር እንደሆነች ነግራችኋለሁ እና አንዳንዱን ዘለዋለሁ ከሰገነት ላይ ሆኖ በቃ ጉራውን እንትን ሲል ነው የሁሉ የደረሰበት ቁጥር 34 እናነባለን 3 ቁጥር ነው የሚለው ዘመኑን ከተፈጸመ በኋላ እኔ ከናቡከደነጾር አይኔን ወደ ሰማይ አነሳው አእምሮዬም ተመለሰልኝ ልዑልንም ባረኩ ለዘላለም የሚኖረውን አመሰገኑ አከበርሁትም ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነው 7 አመት እንሰሳ ሆኖ ካራዊት ጋር እየዋለ አውቅም አይደለም አሁን 7 አመት ሲፈጸም ሳኒቲው ተመለሰለት ወደ አምሮ መጣ ወደ አምሮ ሲመለስ አሁን ሰው ነው አይደለም ገባው ቀና አለ ወደ እግዚአብሔር አይደለም ቀና ሳይደርግ ወዲያው ምን ይመጣል በቃ ደና ሆነ ራሱን አወቀ አሁን እዚህን ጊዜ ባለሟሎቹም ሊፈልጉት መጡ ግን ቀና ማለቱ እንዴት ደስ ይላል አሁን ተምሯል ለከ ዳዊት አይኖቼን ወደ ተራሮች አነሳው ረዳቴ ወደ ጥምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ግርህን ለመናወጥ አይሰጠውም የሚጠብቅ አይተኛም እስራኤልን የሚጠብቅ አይተኛም አያንቀላፋም እንዳለው ነው እና ሰው ተምሮ አንገቱን ወደ ላይ ካቀና ወደ ጌታ ካቀና ሁልጊዜ ጥሩ ነው ቁጥር 35 እናነባለን 35 በመድርም የሚኖሩ ሁሉ እንደምናምን ይቆጠራሉ በሰማይም ሰራዊት በመድርም ላይ በሚኖሩ መካከል እንደፈቃዱ ያደርጋል እጁንም የሚከለክላት ወይም ምን ታደርጋለ የሚለው የለም አሁን ልክ ከገባ በኋላ የሰውዬ እግዚአብሔርን የሚያመሰግን እንዲያለ ሰው ሆነ አንድ አንዴ ጥሩ ነው አንድ አንዴ ሴትዮ ስትጎበኝ አንድ እረኛ አገኘች እና በጎች ብዙዎች አሉ ታጠገቡ አንድ በጋለ ያቃስታል ይላል ምን ሆኖ ነው አለችው እግሩን ሰብሬው ነው ወይ ወይ ለምን ሰብርከው አይ አስቸጋሪ ነው እና ለቀሩትን በጎች ሁሉ እየመራ አንዴ ወደ ገደል ይሄዳል አንዴ ምን ይላል አይሰማም አይመከርም ኃይለኛ ነው ከዚህ በፊት እሱ አይነት በጎች ነበሩኝ እና ምንድነው ያደረኩት በቃ እግራቸውን ጥሩ አድርጌ ሰብራቸው ከዛ በኋላ መጀመሪያውን አንዱን ሰብሬው አለ እጄ ምግብ እንኳን ተሰጠው አለ ሊበላኝ ደረሰ አለ ምግቡን እንኳን ሊበላ ቀርቶ ነገር ግን በኋላ ጥቂት ቆይቶ ዝም ስለው እንኳን ምግቡን ቀርቶ መብላት ቀርቶ እጄንም ይልስ ጀመራል አሁንም ይሄን በግ ታያለሽ ከነኝ በጎች ሁሉ ሞዴል በግ ነው የሚሆነው አንዳንዴ ቁጥር 36 እናነባለን በዚያን ጊዜም አይምሮዬ ተመለሰልኝ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ አማካሪዎቼና መኳንንቶቼ የፈለጉኝ በመንግስቴም ውስጥ ጸናው ብዙም ክብር ተጨመረልኝ 7 አመት ልጁ ነበር ንጉስ የሆነ ኢብን መድሩክ የሚባል እና ከዛ ዳንኤልም አላውቁ አመቱ ሲደርስ ዳንኤልም ስለሚያውቅ ይሄንን እግዚአብሔር ያለውን ሊፈልጉኝ መጣሉ በቃ አጠቡት አሳመሩት ይሄንን በሬ በሉት ወይም ምን እንደሆነ አይታወቅም ግን አሳምረው ምን ብለው መልሰው ዙፋኑ ላይ ቁጭ አደረጉት እግዚአብሔር መረተኛ ነው ቁጥር 37
አሁንም እኔ ናብከደነጾር የሰማይ ንጉስ አመሰግናለሁ ታላቅም አደርጋለሁ አከብረውም አለሁ ስራው ሁሉ እነት መንገዱም ፍርድ ነውና በትቢትም የሚሄዱትን ያዋርድ ዘንድ ይችላልና ያለውን ሰምታችኋል በትቢት የሚሄዱትን ያዋርድ ዘንድ ይችላልና ለእግዚአብሔር ክብር ነው የሰጠው እሰው ይሄን ካለ በኋላ 561 ዓመተ ምህረት ላይ ካመት በኋላ ይሞታል ሁለተኛ ዳንኤልን ስንማራ እናገኘው ከዚህ ምራፍ ምንማረው እንግዲህ እግዚአብሔር የፈለገው ማድረግ እንደሚችል sultaan ሁሉ እርሱ እንደሆነ እናውቃለን እግዚአብሔር ትዕቢት እንደሚጠላ እናያለን በናቡከደነጾር የደረሰው ፍርድ በጠገቡ ነገስታትና መሪዎች ሁሉ ሊመጣ እንደሚችል እናያለን ስለዚህኛ ነገስታት አይደለንም ግን ነገስታት ይሄንን ሲረሱ በጣም መጥፎ ነው ዳንኤል ንጉሱን እንደረዳ እኛም ሰዎችን መርዳት አስፈላጊ እንደሆነ እናያለን ከውድቀታችን ከተማርን በኋላ ካደረግነው ስተት ከተማርን በኋላ ጥሩ ዜጋ ጥሩ ሰው ጥሩ ክርስቲያን መሆን እንችላለን ከተማርን ግን እዛ ጋር ከመድረሳችን በፊት በእኛ ከመድረስ ከሌላው ጥፋት መማር ቆንጆ ነው ከሌላው ሰው አይደለም እንዴ እና ከሌላው ጥፋት የማይማር እርሱ ራሱ ያንን ሌሎች ያደረጉትን መልሶ ያደርጋል እንደውም ከነኛ ይልቅ የበለጠ አብስቶ ነው የሚያደርገው እግዚአብሔር ከዚህ ተብቃችሁ መልካም ከሰዓት በኋላ የተባረከ ይሁን የሚከተለው ሳምንት እንግዲህ እናያለን አምስትን ከገባን ሚረዝም ባንድ ቀን የማይቻል ከሆነ ከዚህ በፊት ማስተዋቂያ አድርጌላችኋለሁኝ አንድ ውድ ብቻ ነው የሚኖረኝ እና ዳንኤል ለተወሰኑ ውዶች ይቆማል አልኖርም አገር ቤት ሄዳለሁኝ የተባረከ ከሰዓት በኋላ ይኖራችሁ ሄዱ